سلام تنا استلنا لتشاو يا مارين عزينا ساتاچ ليدرسنال زغباوچون دانتي مارسو حجالو تفوني ابراچون قويو ومن بهاجرت وسط لميجنيو بيروتشنا بيرسابوتش دمز ايهونا مهونون يتلايو بيروتشنا بيرسابوتش تولاجوتش غلزو كتمسرت بغزيان ستو لالفوت 9 عامات كهزبو قونو بباقوم لهزبوتش مبتنا كلنت موياوي بهونه منجد يتاغلو اومن كاورمو حزبالفو لتلايو بيروتشنا بيرسابوتش لسان مهون شلوال نو يالوت صوفيا قدر بغداو لتجمار يالات በ2014 የተመሰረተው OMN ባጭር ጊዜ ውስጥ በርካታ ስራዎችን በመስራት ቀዳሚ ከሆኑ ሚዲያዎች አንዱ ነው። በተለያዩ የሀገሪቱ ክፍሎች ውስጥ የሚፈጸሙ የሰብአዊ መብት ረገጣዎችን በማጋለጥ የህዝቡን ዑነታ ይፋ በማውጣት የሚታወቀው OMN የህዝቡን ሰላም ለማይፈልጉ ቡድኖችና ለጨቋኝ አካላት ስጋት ሆኖ ቆይቷል ብሏል። የተለያዩ ብሔሮችና ብሔረሰቦች ተወላጆች በህዝቡ ላይ ደርሰው የነበሩ የሰው ሰራሽ አደጋዎች ሳይፈጠሩ አስቀድሞ እንዳይፈጠሩ ለማድረግና በተፈጥሮ አደጋዎች የሚደርሱ ጉዳቶችን ለመቀነስ መሰራት ያለባቸውን ስራዎችን ለሚመለከተው አካል እስከማሳወቅ ከተፈጠሩም በኋላ የመፍትሄ ሐሳቦች ላይ ሲሰራ የቆየው ኦሮሚያ ሚዲያ ኔትወርክ አሁንም በርካታ ስራዎችን በመስራት ላይ ይገኛል ብሏል። ኦሮሚያ ሚዲያ ኔትወርክ ከኦሮሞ ህዝብ አልፎ ለሌሎች ብሔሮችና ብሔረሰቦች ልሳን መሆን የቻለ ሚዲያ ነው ያሉት አስተያየት ሰጪዎች አፋር ወላይታ ዳውሮ ሲዳማ አገው ቀማንትና ሌሎች ብሔር ብሔረሰቦች ያለምንም ቅድመ ሁኔታ ድምጽ በመሆን ላይ ይገኛል ብሏል። ይህ ያልተዋጠላቸው የመንግስት አካላት እንዲሁም የብሔሮችና ብሔረሰቦች መብት የማይዋጥላቸው የፖለቲካ ቡድኖች ያልተቋረጠ ዘመቻ በኦኤምኤን ላይ ያደረጉ ስለመሆናቸው እናውቃለን የሚሉት የብሔሮችና ብሔረሰቦች ተወላጅ አስተያየት ሰጪዎች ኦኤምኤን ዑነትንና ፍትህን በማቀንቀኑ ፈተናዎችን ተቋቁሞ አመታትን ዘልቋል ነው ያሉት። ኦኤምኤንን በማጠናከርና በመደገፍ ለተገፉ ድምጽ መሆን እንደሆነ ተረተው ብሔሮችና ብሔረሰቦች ሊደግፉ ይገባል ብሏል። በሌላ ዜና የፖለቲካ ጥያቄዎችን በሰላማዊ መንገድ ከመመለስ ይልቅ የኃይል መንገድ መጠቀም ሀገሪቱን ወደ ኋላ እየጎተታት እንደሆነ ተገለጸ። ይህ አካሄድም በሀገሪቱ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ከፍተኛ ችግር ማስከተሉን አስተያየት ሰጪዎች ተናግረዋል። መንግስትን ጨምሮ ተፋላሚ ኃይሎች የኃይል መንገድን ተተው ለሰላማዊ ንግግር እንዲሰባሰቡም ጠይቀዋል። በጉዳዩ ላይ ተጨማሪያለን። በኢትዮጵያ ችግሮችን በሰላማዊ ንግግርና ድርድር መፍታት ባህል አለመኖሩ ሀገሪቱን ለከፍተኛ ቀውስ እንደዳረጋት ተገልጿል። በሀገሪቱ የስከዛሬ ታሪክ ሐሳቦችን በጉልበት ለማፈንና ለማስፈጸም የሚሄድበት ባህል በተለያዩ ግዛት ለተፈጠሩ የርስ በርስ ግጭቶች ሀገሪቷን ዳርጓታል። የታሪክ ድርሳናት እንደሚያሳዩት ከሆነ ከድሮ የአጼዎቹ ዘመን ጀምሮ ተመሳሳይ የሆኑ የህዝቦችን ድምጽ የማፈን ተግባር ሲፈጸም ቆይቷል። በወቅቱ ለየት ያሉና በመሪዎች ላይ የመብት ጥያቄ ን በሚያስነሱ አካላት ላይ የጭፍጨፋ አዋጅ ሲታወጅ እንደነበረ የሚታወስ ነው። ታዲያ ይህ ድምጽን የማፈን ድርጊት ከጊዜ ወደ ጊዜ መፍትሄ ሳያገኝ ተንከባሎ ዛሬም ለዚህ ትውልድ ደርሷል። ባለፉት 5 አመታት ኢትዮጵያ እንደ ሀገር የከፋ ጊዜን ያሳለፈችበት ነው። የሰው ልጅ በህይወት ያለ ማቃጠል እስከ አንገት ቆርጦ መሽለል ከድሮን ድብደባ እስከ እርዳታ እህል ከልክሎ በረሃብ አሰቃይቶ መግደል ሴትን በብዙ ሰው ሆኖ ከመድፈር እስከ ከደፈሩ በኋላ ሌሎች ጭካኔ ድርጊቶችን መፈ ጸም ከደቦ ፍርድ እስከ ብሄር ለይቶ ከአምቡላንስ አውርዶ መግደል የመሳሰሉ የጭካኔ ተግባራት ተፈጽሟል። ታዲያ እነዚህና ሌሎችም በሀገሪቱ የተፈጠሩ የሰብአዊ መብት ጥሰቶች ዋነኛ መንስኤው የፖለቲካ መህዳሩ ለመነጋገር ክፍት አለመሆኑና የፖለቲካ ኃይሎች በጉልበት ትከሻ መለካካት እንደሆነ የተለያዩ የፖለቲካ ተንታኞች ይገልጻሉ። ባሳለፍነው አመት ጥቅምት 24 ቀን 2015 ላይ ከፕሪቶሪያው የሰላም ስምምነት በኋላ የቆመው የሰሜኑ ጦርነት የቅርብ ጊዜ አስከፊው ትዝታችን መሃል ይጠቀሳል። በሁለት አመታት ውስጥ የአንድ ሚሊዮን ገደማ ሰዎችን ህይወት የቀጠፈው የጦርነት በሀገሪቱ ላይ ከፍተኛ ምስቅልቅልን ፈጥሯል። ከ28 ቢሊዮን ዶላር በላይ የሚሆን የኢኮኖሚ ኪሳራን ሀገሪቱ አስተናግዳለች። በዚህ ጦርነት ሳቢያ የተለያዩ ዓለም አቀፍ ማዕቀቦች በኢትዮጵያ ላይ ሲጣሉም ነበር። ከዚህም በተጨማሪም በኦሮሚያ ባለፉት 5 አመታት በዘለቀው ጦርነት አያሌ አስከፊ የሰብአዊ መብት ጥሰቶች መፈጸማቸውን መረጃዎች ያሳያሉ።
በተለይም የኦሮሞ ነጻነት ሰራዊትን አጠፋለው በሚል መንግስት ባወጀው ጦርነት በተለያዩ አካባቢዎች ንጹሃንን ከእስር ቤት አውጥቶ ከመረሸን እስከ የአርሶ አደሩን ቄ ማጋይት ከድሮን ድብደባ እስከ ጅምላ ጭፍጨፋ መፈጸሙ ነው በተለያዩ ጊዜያት ለኦኤምኤን የደረሱ መረጃዎች የሚያሳዩት። በተጨማሪም የጸጥታ ችግር ዜጎች በነጻነት ከቦታ ወደ ቦታ እንዳይንቀሳቀሱ እንዳደረገና የኢኮኖሚና የማህበራዊ ችግሮችን ማስከተል ምሁራኖች ገልጸዋል። ይህንን ሁሉ ችግር የወለደው ፖለቲካዊ ችግሮችን በሰከነ መልኩ ተወያይቶ ለመፍታት ያለው ባህል አናሳ መሆኑን ምሁራን ይናገራሉ። የአማራው ጽንፈኛው ታጣቂ ቡድን ፋኖ በሆሮ ጉድሩ ወለጋና በመስራቅ ወለጋ ዞኖች በሚገኙ በተለያዩ ወረዳዎች ላይ በድጋሚ ወረራ ለማድረግ የተንቀሳቀሰ መሆኑን ነዋሪዎች ገለጹ። ታጣቂዎቹ እንደ ጊዳያና አቤ ዶንጎሮ ጃርደጋ ጃርቲና አሙሩ ወረዳዎች ላይ ጥቃት ለመፈጸም በዝግጅት ላይ መሆኑን ለኦኤምኤን ከአካባቢው ደረሰ መረጃ አመላክቷል። ሶፊያ ገደሉ። የፋኖ ታጣቂዎች በኦሮሚያ ዋሳኛ አካባቢዎች የሚያደርጉትን እንቅስቃሴ አጠናክረው ቀጥለዋል። ታጣቂዎቹ በተለይ ባለፉት 2 አመታት በሆሮ ጉድሩና በመራብ ወለጋ ዞኖች ከአማራ ክልል ጋር በሚያዋስኑ ወረዳዎች ላይ እየፈጸሙ ባሉት ጥቃት በርካታ ሰዎች ተገድለዋል። በርካቶች ቆስለዋል። ከቤት ንብረታቸውም ተፈናቅለዋል። በተጨማሪም የነዋሪዎችን ንብረት መዝረፍና ማውደም በፋኖ ታጣቂዎቹ እየተፈጸሙ ካሉት ተግባራት መካከል ናቸው። ከሆሮ ጉድሩ ወለጋ ዞን የደረሰን መረጃ የአማራ ጽንፈኛ ቡድን ፋኖ ታጣቂዎች በርካታ አባላትን በማሰልጠን በዞኑ በሚገኙ በተለያዩ ወረዳዎች ላይ ጥቃት ለመፈጸም መዘጋጀታቸውን አሳይቷል። በአቤዶንጎሮ፣ ጊዳ አያና፣ ጃርደጋ ጃርቴ፣ አሙሩና ቢላሰዩ ወረዳዎች ላይ በተቀናጀ መልኩ ጥቃት ፈጽመው መሬት ለመውረር መዘጋጀታቸውን የአካባቢው ነዋሪዎች ተናግረዋል። በተለይ በአቤዶንጎሮ ወረዳ ነዋሪዎች ላይ ጥቃት መሰንዘር በመጀመራቸው ህዝቡ በከፍተኛ ስጋት ላይ እንደሚገኝ ነዋሪዎች ተናግረዋል። ሰሞኑን በአቤዶንጎሮ ወረዳ ቱሉ ዋዮ ቀበሌ የፋኖ ታጣቂዎቹ በፈጸሙት ጥቃት 12 ሰዎች መገደላቸውን አስታውሰዋል። ታጣቂዎቹ በአማራ ክልል ተቀስቅሶ የነበረው በትጥቅ የታገዘ ሁከት በመክሸፉ ትኩረታቸው ሙሉ በሙሉ በኦሮሚያ ላይ አድርጓል ብሏል ነዋሪዎች። የኦሮሚያ መንግስት በአካባቢው በቂ ኃይል በመመደብ የነዋሪዎችን ደህንነት እንዲያስጠብቅ ነዋሪዎች ጠይቀዋል። የመንግስት ኃይሎች ሰላማዊ ዜጎችን በዘፈቀደ የገደሉ የህዝብ ቤቶችን ያቃጠሉና ያወደሙ መሆናቸውን ምንጮች ለኦኤምኤን ተናገሩ። በምዕራብ ጉጂ ዞን ቡሌ ሆራ ወረዳ የ10ኛ ክፍል ተማሪ ያላንዳች ጥፋት በእነዚህ ኃይሎች መገደሉን ነዋሪዎች ገልጸዋል። በሌላ በኩል የመከላከያ ሰራዊት አባላት በጉጂ ዞን ጎሮዶላ ወረዳ በርካታ መኖሪያ ቤቶችንና የንግድ ድርጅቶችን ማቃጠላቸውን ተናግረዋል። በሌላ በኩል በምዕራብ ሸዋ ዞን ጀልዱ ወረዳ ከልቤ በተባለች ቀበሌ የመንግስት ወታደሮች በነዋሪዎች ላይ የተለያዩ እንግልቶችን እያደረሱ መሆናቸውን ምንጮች ለኦኤምኤን ጠቁሟል። ሞቱማ ጉታ የተባለ የ13 ዓመት ህፃን ጥቅምት 15 ቀን 2023 በነዚሁ ታጣቂዎች መገደላቸውን ነዋሪዎች ለኦኤምኤን ገልጸዋል። ሚዲያ ሰባቱን ኩርፋማ ኦኤምኤን አፊኑ መቃሱማ ሐዋስ ኦሮሞ አሜሪካ ኩታቡልቺንሳ ኦሃዮ ፊናና ወሼ ጅራተን መራፍ ሐዋስኒ ኦሮሞ ኦሃዮ ሰዳሰ ኩደ ሰዴ በረኩማ ለማፍ ዲግደሚ ሰዲዋሬ ቦደ ሰዓቲ ለመራጀል ቀቡን ሰገንታቱም ሰኦ ኤምኤን ቆጴ ሰኒ ሲኔጋ ጅሩ ኦኤምኤን ሚዲያ ኡማታቲ ወሊንታኔ ሚዲያ ኬኝ ሃቱም ስኑ ጀዱ ኮሬን ቅንዴ ስቶ ሰገንትቻም ኬሱሞኒ ሰገንታ ከነረት አርገመን ዳይሬክተር ኦላና ኦኤምኤን ደጀኔ ጉተማ ዶክተር ባያን አሶባ ዱረታ ሐዋሰ ኦሮሞ ኬንታኪ ኦቦ አማን ኤዳ ኦቦ ፍቅሩ ለሙፊ አዴ አሚና መሐመዲ ሐዋስኒ ኦሮሞ መጋሎታ ኦሃዮ ኬንታኪ ቪ ሚሽጋን ጅራተን መርቱቱም ሰሚዲያ ኡመታ ኦኤምኤን ረት ህርማቾን አንቱማ ኬሰን አካ ጋር ሲፍተ ዮጀኑ ከባጃ ፊ ጃላላ ጉዳ ወሊኒ ጀዱ ኮሬን ቅንዴ ስቱ ሰገንታቱም ሳ ኦኤምኤን ቴሶን 165 ፌርዌይ ቦሎቫርዲ ኮሎምበስ ኦዴፈኖ ደበለታቲፍ ለኮፍ ሰቢልቢላ ከናን ኮሬ ቅንዴ ሲቱ ሰገንትቻ ቁነሙ ደንዴ ሱ ኦኤምኤን ኡቱቡን ኦሮሙማ ኡቱቡዳ ኮሬክ እንዴስቱ ሰገንትቻ ኦሃዮ አሜሪካ ሰላም ሱዳ ይኒጋማ ጅርቲ ኦፍ ኦፍ ዴይሲ የሮክ
ከማስተዋቂያው ስንመለስ እስራኤል በጋዛ ሰርጥ ላይ የፈጸመቻለውን ጥቃት በዝምታ እንደማትመለከት ኢራን አስተዋቀች። እስራኤል በጋዛ ባሉ ፍልስጤማውያን ላይ የፈጸመቻለውን ጦርነት ካላቆመች ኢራን የመከላከል እርምጃ እንደምትወስድም በውጭ ጉዳይ ሚኒስትሯ በኩል አስተዋቀች። እስራኤል ለሐማስ ጥቃት ምላሽ ነው በሚል የፈጸመቻለውን የአየር ጥቃት ተከትሎ በእስራኤልና በሊባኖስ ድንበር ላይ ውጥረት ነግሷል። በኢራን የሚደገፈው ሄዝቦላይ በጦርነቱ ሳታፊ ሊሆን ይችላል የሚል ስጋትንም ማጭሯል። አሜሪካ ኢራን ግጭቱን ከማባባስ እንድትቆጠብ ማስጠንቀቂያ የሰጠች ሲሆን እስራኤል በበኩሏ ሄዝቦላ ተሳታፊ ከሆነ የከፋ ምላሽ ሰጣለ ብላለች። ባለፈው ሳምንት ሄዝቦላና የእስራኤል ጦር በድንበር አካባቢ የተኩስ ልውውጥ ቢያደርጉም ከቁጥጥር ስር የወጣ አይደለም ተብሏል። የእስራኤል ጦር ትራንት ምሽት ከሄዝቦላ ጋር የተገናኙ መሰረተ ልማቶችን ኢላማ ማድረጉን ገልጿል። በሰህዮት ላይ ጉዳት ስለመድረሱ ምንም አይነት መረጃ እስካሁን አልወጣም። የበንዲ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን እስራኤልን ሊጎበኙ ነው ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ረቡዕ ወደ እስራኤል አቅንተው ስለተያዘው የጦር እቅድ ከባለ ስልጣናቱ ዘንድ ገለጻ ይደረግላቸዋልም ነው የተባለው። እስራኤል በንጹሃን ላይ የሚደርሰውን ጉዳት በቀነሰ መልኩ ወታደራዊ ዘመቻዋን እንዴት እንደምታካሂድም ፕሬዝዳንቱ ይሰማሉ ተብሏል። ከኦኤምኤን የአማርኛው ክፍል ለለተ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ቲዩት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን